So, በዚህኛው ቪዲዮአችን ደግሞ ለማየት እንሞክረው የአክቲቭ ዳይሬክተሪ ዶሜን ሰርቪስ ወይም የዶሜን ኮንትሮል ኢንስታሌሽን እና ከዛ ማሻገር ለሱ የሚያስፈልጉ ኢኒሻል ኮንፊግሬሽኖች ናቸው። እንደምታዩት ሰርቨር ማናጀር ላይ ኤቭሪቲንግ ሴትአፕ ተደርጓል። አይፒ አድሬስ ሰጥቷል። የማሽን ኔማችን ከዶሜን ውጭ ያለው ስራ አብዛኛው ስራን ሰርተው ስራው ኢኒሻሊ ምን እናደርጋለን ሮሉን እንጭናለን። ሶ ማኔጅ ለገብተን አድ ሮል ኤንድ ፊቸርስ ትላለች። እሱን ስንነካ ይሄ ፓርት ይመጣልናል። እዚህ ላይ ቤዚካሊ ምንም ምርጫው ነገር የለም። ሶ ከመከተላችን አስቀድሞ ምን ነገሮች ማየት አለብን የሚለው ኖቲፊኬሽን ነው የሚያመጣው። እዚህኛው ኔክስት እንላታለን። ኔክስት ስንል እዚህኛው ስክሪን ላይ እንደምታዩት ሁለት ኦፕሽን ይሰጠናል። ኢንስታሌሽን ታይፓቸው ምን ይሁን የሚለውን ይሰጠናል። ኢንስታሌሽን ታይፕ ሮል ቤዝድ ወይ ፊቸር ቤዝድ ኢንስታሌሽን ወይስ ዴስክቶፕ ሰርቪስ ኢንስታሌሽን ይላል። የመጀመሪያው ኦፕሽን ምንወስዱ ከሆነ አሁን ያለው ሰርቨር ላይ ይሄን ሮል ወይ ፊቸር ቤዝድ ኢንስታሌሽን እንሰራ ነው። ካልሆነ ደግሞ ሪሞትሊ እዚህኛው ሰርቨር ላይ ሆነ ሌላ ሰርቨር ላይ የምንጭን ከሆነ RDS ወይም ደግሞ ለዚህ የሚያስፈልግ ማነው እዚህኛው ማሽን ላይ ሆነን ሌላ ዲፕሎይመንት ሴሽን ፈጥረን የምንጭንበት ሁኔታ ነው። ሶ አሁን ባለው ሁኔታ እዚህኛው ሰርቨር ላይ አክቲቭ ዳይሬክተሪ ዶሜን ሰርቪስ አችንን ለመጫን እየሞከርን ስለሆነ የመጀመሪያው ኦፕሽን እንመርጥና ወደሚቀጥለው እንሄዳለን። ኔክስት እንለዋለን። ሶ ኔክስት በምንለው ሰዓት ላይ ይሄኛው ስክሪን ይመጣል። ሰርቨራችን ላይ ማለት እሱን እንመርጣለን። እዛ ከመረጥን በኋላ ኔክስት በተን ነው የምንለው። እዚህ ጋር በመጣ ሰዓት ላይ እንደምታዩት ብዙ ሰርቪሶች አሉ። እኛም ፈልጋት አክቲቭ ዳይሬክተሪ ዶሜን ሰርቪሱን እንመርጣለን። አሬን ፊቸርስ የሚል ፖፕ አፕ ዊንዶው ይመጣል። እሱን እንመርጥና ኔክስት እንለዋለን። ኦኬ እዚህኛው ላይ ሪስፔክቲቭ ፊቸሮች ከዚህ ጋር በተያያዘ ያሉ .NET ፍሬምወርክ ፈልገዋለሁ። እሱን ፒክ አድርጓል። ታች ላይ ደግሞ ግሩፕ ፖሊሲ ማኔጅመንት ራሱ ስለሚያስፈልገን ቴክ ተረኳል። ሶ ሪስፔክቲቭ ፊቸሩ እንደተመረጠ ነው ያለበት ሁኔታ ኔክስት እንላለን። ሌላ አሶሺየትድ ወይ ሪኳየርድ ፊቸር ካለ ምን መርጠን የምትጨምሩት ካለ እሱን እንመርጣለን። ከላይ ግን .NET ፍሬምወርክ ሪኳየርመንት ይወስዳል። ከስር ደግሞ ግሩፕ ፖሊሲ እንዳያችሁት ማኔጅመንት የምትለዋን በኋላ ላይ ግሩፕ ፖሊሲ ለመፍጠር የሚያስችለውን ፊቸር ሰሌክት አድርጎታል። እሱን ከመረጥን በኋላ ኔክስት ምንለው ይሆናል። ሶ እንዳልነው ከቀደም ስንመርጥ እንደነበረው ሮል ቤዝድ ወይ ፊቸር ቤዝድ ነው። ሶ ያንዳንዱ ሮል ደግሞ ብዙ ፊቸሮች አሉት። ስለዚህ ሮሉ በጥቅሉ ሴት ኦፍ ፊቸሮች የተወሰኑ ፊቸሮች በአንድ ላይ ሰብስቦ ለመያዝ የሚያስችል እንደሆነ ነው የሚያሳየን። ሶ ፊቸሮቹ ደግሞ በዛ ሮል ላይ ዲፔንድ የሚያደርጉ ናቸው። አንዳንዶቹ አውቶማቲካሊ ከሮሎቻችን ጋር ይጫናሉ። ሌሎቹ ደግሞ በኋላ ላይ አድ ማድረግ የምንችላቸው ፊቸሮች ይኖራሉ። ከዚህ ጋር የተወሰነ ኢንስትራክሽን ነገሮች ይሰጣቸዋል። learn more about active directory ከዛ ውጪ config office 365 የሚሉ ተጨማሪ መረጃዎች ይመጣሉ። እንደና ያህል ADDS ምን ማለት እንደሆነ ፖፕሌት ያደርጋል። ሶ አክቲቭ ዳይሬክተሪ ዶሜን ሰርቪሳችን በኋላ ላይ የሚሰራውን የዲሲ ስራ ወይም ዶሜን ኮንትሮል የሚሰራውን ስራ ለመስራት የሚያስችላል ሴንትራል ፓርታችን ነው። እሱን እንወስድና ኔክስት እንለዋለን። ሶ እዚህ ጋር እንደምታዩት all the features አብሮ ተጭኗል። ምናልባት ፊቸሮቹን እንትኑን ለማሳየት ስክሪን ላይ ያለችው ኤሌመንት ለማሳየት ያህል አክቲቭ ዳይሬክተሪ GDS ይላል። ከዛ ቀደም በዲፎልት ተመርጦ የነበረው ፖሊሲ ማኔጅመንት ከዛ የሚፈልጋቸው RSAT በተለምዶ RSAT የሚለው የሪሞት ሰርቨር አድሚኒስትሬሽን ቱልስ ፊቸር ይጫናል። ADDS ኤንድ ADS ቱልስ አለ። PowerShell for active directory management ያስፈልገናል። ከዛ ውጪ በኋላ ላይ የዩዘር የግሩፕ ፖሊሲ የኦርጋናይዜሽናል ዩኒት ስራዎች ስለምንሰራ አብረን ከዶሜኑ ፕሮሞት ከሆነ በኋላ ለሱ የሚያስፈልጉን አክቲቭ ዳይሬክተሪ አድሚን ሴንተር እና ADDS ስናፒን ወይም ኮማንድ ላይን for active directory እና የፓወርሼል ሞጁል for active directory እንደገና ደግሞ በግራፊካል ዩዘር ኢንተርፌስ ለምንሰራቸው ስራዎች ደግሞ አክቲቭ ዳይሬክተሪ አድሚን ሴንተር አብሮ የሚጫን ይሆናል። ከላለችው ቼክ ቦክስ ሪስታርት የምትለዋን እሷን ቼክ ቦክስ በመንካት በኋላ ከጨረሰ በኋላ ሪስታርት ፊቸሩን ሲጨርስ ሰርቨሩ ሪስታርት እንዲያደርግ ማድረግ እንችላለን። ከዛ ውጪ ከታች እንደምታዩት ኤክስፖርት ኮንፊግሬሽን ሴቲንግ ትላለች። እሱ ጋር ሄደን ክሊክ እናደርጋው እዚህ ጋር እስካሁን ለመጫን ስንመርጣቸው የነበሩትን ሴቲንጎች ኤክስፖርት ያደርግልናል እንደምትመለከቱት ማለት ነው። የቶታል አስቀምጥልኝ ይለኛል። ክሊክ ካደረኩ በኋላ መስጠት እችላለሁ። ካልሆነ ፊቸሩን ኢንስቶል ማድረግ እችላለሁ ማለት ነው። አክቲቭ ዳይሬክተሪ ዶሜን ሰርቪስ በዚህ መልኩ የምንመርጠው ሰርቨር ላይ ሙሉ ለሙሉ ይጭናል። ሲጨርስ ከታች የሰራቸውን ነገሮች ማየት እንችላለን። እንደገና
ወደታች ምናልባት አንዳንድ ፊቸሮች ላይ በሚጫን ሰዓት ላይ ረጅም ነገሮች ካሉ ስክሮል እያደረጋችሁ ማየት ትችላለን። አሁን ግን ለዲዲኤስ የሚያስፈልገን ቅድም ያወራናቸው ነገሮች ጭኖ ጨርሷል። እዚህ በኋላ ADDS አክቲቭ ዳይሬክተሪ ዶሜን ሰርቪስ ሮል እዚህ ሰርቨር ላይ አቬሌብል ሆኗል ማለት ነው። አሁን ደግሞ ይሄ ሰርቨራችንን ዶሜን ኮንትሮል ማድረግ አለብን። በተለምዶ ቴክኒካሊ እንደምንለው ፕሮሞት ዲስ ማሽን ጫንበት ማሽን ዶሜን ኮንትሮለር ወደ ማድረግ ፕሮሞት እናደርገዋለን ማለት ነው። ሊንኩ እንደምታዩት ፕሮሞት ሰርቨር ዶሜን ኮንትሮለር የምትላለች ከላይ ኖቲፊኬሽን ባር ላይ የሚሄደን ሶስቱን ገብተን በተመሳሳይ ሊንክ ማግኘት እንችላለን። ክሊክ ስታደርጉት ይሄኛው ዊንዶው ይመጣል። እዚህኛ ላይ ኦፕሽን ይሰጠናል። ኦፕሽኖቹ ምንድናቸው? ዲፕሎይመንት ኦፕሬሽን ይመስላል። መጀመሪያ ላይ የሚሰጠን ኦፕሽን ለማየት አድ ዲፎልት ማየት ይችላልላችሁ። አድ ዶሜን ኮንትሮል ቱ ኤግዚስቲንግ ዶሜን ይላል። ኦሬዲ የተፈጠረና የተዘጋጀ ዶሜን ኖሮ ይሄን ማሽን አንድ ዶሜን ኮንትሮል ማድረግ ስንፈልግ ለምሳሌ እንደ ሰከንዳሪ አክቲቭ ዳይሬክተሪ ዶሜን ኮንትሮል ማድረግ ስንፈልግ እሱን እንመርጣለን። ካልሆነ አድ ኒ ዶሜን ቱ ኤግዚስቲንግ ፎረስት ኢንቫይሮንመንት ኖሮ አዲስ ዶሜን ለማስገባት ስንፈልግ ደግሞ ሁለተኛው ኦፕሽናችን እንወስዳለን። ካልሆነ እንደ አዲስ የሚሰራ ዶሜን ከሆነ ግን ሶስተኛውን አድ ኒ ፎረስት የምትለዋን ክሊክ እናደርጋለን። ኦፕሽኑን እንመርጥና ታች ላይ ዶሜን የሚለው ፓርት ላይ ሩት ዶሜን ኔም ስጠኝ ይለኛል። ስለዚህ በተለምዶ ስንጠቀምበት እንደነበረው እንሰጣው ይሆናል ማለት ነው። ግዴታ ስለሚያስፈልገን ማለፍ አይቻልም። so libilab.com እየሰጠው ይችላልው አንድ ዶሜን ይሆናል። ከዛ ኔክስት በተንን እንጫናለን። ሶስተኛው ፓርት ላይ መጣል። አሁን ፎረስት እና ዶሜን ፈንክሽናል ሌቭል እንደምታዩት ፎረስት ላይ ከዊንዶውስ ሰርቨር ለስ የሚጀምረው እስካሁን እስካለው ድረስ ይመጣል። አሁን 16 እየጫነ ስለሆነ ፎረስት ፈንክሽናል ሌቭል ላይ የምትመርጡት ዊንዶውስ ሰርቨር ቴክኒካል ፕሪቪው የምትለዋን እንወስዳለን። 16 የምንጠቀምባት ነው። ማይክሮሶፍት ነው በዚህ መልኩ ያደረገው። ፕሪቪየስ ላይ ነበሩት እስከ 2012 አርቱ ስለነበር ነው። ሁለቱንም ፎረስትም ዶሜንንም በተመሳሳይ መልኩ አንድ አይነት እናደርጋቸዋለን። ከታች እሱን እንወስዳለን። ቴክኒካል ፕሪቪው ማለት ነው። ዛቱን ከወሰድን በኋላ ያው ዲኤንኤስ ሰርቨር የምትለውሽን ባይ ዲፎልት ትመረጣለች። ዲኤንኤስ እንደምታዩት ዶሜን ኔምስ ወይም ዲኤንኤስ ሰርቨር የምትለውን ቼክ ቦክስ ወስዳለች። ግሎባል ካታሎግ ጂሲ ዩዥዋሊ ከአንድ ዶሜን ኢንቫይሮንመንት ከሌላ ዶሜን ኢንቫይሮንመንት ላይ እርስ በርስ ተገናኝተው ወይም ደግሞ እርስ በርስ ተያይዘው የኮንፊግሬሽን ተሰርቶ አንደኛው ዶሜን ላይ ያለው ሪሶርስ ሌላኛው ዶሜን አቬሌብል የሆነ ፈጥራችን ኢንቫይሮንመንቶች ዩዥዋሊ ፎረስት ብለን እንጠራቸዋለን። ዶሜን እና ፎረስት ከዚህ በፊት የተነሳ ነገር ነው። ሰው አንድ ካምፓኒ አንድ የራሱን የቻለ 3 ዶሜን ወይም ሲንግል ፓረንት ዶሜን ይኖረዋል። ሌላ ካምፓኒ ደግሞ የራሱ አንድ ራሱን የቻለ 3 ዶሜን ይኖረዋል። ለተወሰነ ሪዝኖች ምክንያት ሁለቱ ዶሜኖች ዶሜን ትሪዎች ወይም 3 ዶሜኖች ጆን በሚያደርጉ ሰዓት ላይ ፎረስት ኢንቫይሮንመንት ነው ይፈጥር ይታወቃል። እሱ በሚኖር ሰዓት ላይ ጂሲ ወይም ግሎባል ካታሎግ ኢንቫይሮንመንት መፈጠር አለበት። ሁለቱ ማዕከል ያለውን ኮመን ኮንፊግሬሽን ሼር ማነው ሴንትራሊ ስቶር ለማድረግ የግሎባል ካታሎግ ስኬማ መፈጠር ስላለበት ጂሲ ያኔ ሪኳየር ይሆናል። እንደምታዩት የተመረጠ ፓርት ይሆናል። ከዛ ውጭ ደግሞ ከተወሰነ ጊዜ ጀምሮ ማይክሮሶፍት ያመጣቸው እንትኖች አለ ሪድ ኦንሊ ዶሜን ኮንትሮለር ወይም RDC የሚለውን ለማስረዳት ያህል አብዛኞቹ ዶሜን ኮንትሮለሮች ሁለቱንም ስራ እንዲሰሩ ይፈልጋሉ። የተወሰነ ነገር ራይት እንዲያደርጉ ወይም እንዲጻፍባቸውና የተጻፈው ነገር ደግሞ ኤክዚኪዩት እየተደረገ እየተነበበ ያው ማኒፑሌት እንዲደረጉ ወይም ጥቅም ላይ እንዲውሉ ይደረጋል። ግን አንዳንድ ዶሜን ኮንትሮለሮች ደግሞ አሁን ቅርብ ጊዜ ባለው ቴክኖሎጂ ወይም RDC ብለን በሚጠራው ብዙ ጊዜ አንድ ዲፋይን የሚደረጉ የዶሜን ኮንትሮለሮች ባሉበት ሁኔታ አንድ ኮንፊገር ከተደረጉ በኋላ ብዙም ቼንጅ ሳይኖራቸው ሪድ ኦንሊ አይነት ፊቸር ወይም ሰፖርት ያደርጉ አገልግሎት የሚሰጡበት ሁኔታ ነው ያለው። ሶ ያንን በሚሆን ሰዓት ላይ ነው RDC። ስለዚህ አንድ ዶሜን ኮንትሮለር at same time read and write ዶሜን ኮንትሮለር ወይም ደግሞ at same time ደግሞ RDC መሆን አይችልም። ስለዚህ ከሁለት አንዱ ምን መጥበት ሁኔታ ነው። ፓረንት ወይም ደግሞ ዋናው ዶሜናችን ደግሞ RDC ሊሆን ስለማይችል እዚህኛውሽ ላይ አንወስድም። ሶ ከታች የሚያስቀምጠው የዳይሬክተሪ ሪሶርስ ሰርቪስ ፓስወርድ እናስገባለን። እሱን ሪኳየር ስለሚያደርግ ፓስወርዱን ስትሮንግ የሆነ ፓስወርድ እንደዚህ መስጠት እንሰጣለን። ብዙ ጊዜ አንሰቲቭ ፓስወርድ የምንሰጥባቸው አጋጣሚዎች አሉ።
አንዳንድ ጊዜ ደግሞ ፓስወርዶችን ቀይርበት ግን እዚህኛው ላይ ሞር ኦፍ ስትሮንግ የሆነ አድሚኒስትሬቲቭ ሌቭል የሆነ ፓስወርድ መስጠት ያስፈልጋል። ሶ ከስለኛው ላይ ኮንፊርም በዚህ መሰረት አደርጋለሁ። ሶ ከታች ያለችውን በተን ኔክስት ላለው ሶ እዚህ ጋር እንደምታዩት የዲኤንኤስ ሰርቨር ዴሊጌሽን ጠይቀኛል። አዲስ ሰርቨር ነው for the first time የቻናል ያለው ሰርቨር አዲስ ኢንቫይሮንመንት ስለሆነ ዲኤንኤሱ at same time ደግሞ ፓረንት ስላልተፈጠረለት በዚህ መልኩ አምጥቷል። እሱን ተውና ኔክስት ላውን አዲስ ላውን ኔት ቫይስ ኔም በዚህ መልኩ ይመጣል። ሶ ቀደም የሰጣሁትን የዶሜን ኔም ያለ በፊት ከዊንዶውስ 7000 በፊት ላሉ ማሽኖች ሪዞርስ የሚያውል ነው። ሶ ራሱ ቀደም ከሰጣሁት የዶሜን ኔም ላይ ፒክ ያደርጋል። እሱን ቼክ አደርግና ወደሚቀጥለው ሄዳለሁ። ሶ እዚህ ጋር የአክቲቭ ዳይሬክተሪ ዶሜን ሰርቪስ ስራ ለመስራት የሚያስችሉ ፋይሎች አሉት። ለዳይሬክተሪ ሰርቪስ እንደ ዳታቤዝ ነው ሰርቭ የሚያደርገው። በዲፎልት የሚያስቀምጥበት ሎኬሽን ይመጥራል። ለምሳሌ አክቲቭ ዳይሬክተሪው ዳታቤዝ ይኖረዋል። ሶ አት ኤንድ ምንጭናቸውን ነገሮች እዛ ዳታቤዝ ላይ ስቶር እያደረገ ከዛ ያነበው የሚሰራበት ሁኔታ ነው። ሶ ለዚህ ፐርፐስ የዳታቤዝ ወይም ዳታ ፋይል አለችው። ያችን ፋይል የሚያስቀምጥበት ፓዝ የመጀመሪያው ፓዝ ከላይ ያለችው እንደምታዩት ነው። ሁለተኛው ደግሞ ሎግ ፋይል ስለሚኖረው ትራንዛክሽናል ዳታዎች ወይም ሎግ ሬትድ የሆኑ ፋይሎችን ደግሞ ማስቀመጥ ስለሚኖርበት ሎግ ፋይል ይኖራል። የሱን ሎኬሽን ነው ሁለተኛ ላይ ያስቀምጠው። ሶስተኛው ከግሩፕ ፖሊሲ እና ከሌላ ከኤዲ ማኔጅመንት ጋር የተያዙ ፋይሎች እና ስክሪፕቶች የሚቀመጡበት ቦታ ደግሞ ሲስ ወይም ሲስተም ቮሊዩም በተለምዶ አለ። ሲስ ቮሊዩም ፎልደር እዛ ላይ ይኖራል። ሶ አንለስ አዘርዋይስ በጣም የሆነ የተለየ ሪዝን ከሌለን በስተቀር ዲፎልቱን በዚህ መሰረት እንተውና ከታች ኔክስት በተንን ጫናለው ማለት ነው። እዛ ባሻገር ቅድም የወሰናቸው እዚህ ሪቪው ኦፕሽን የሚለው ስክሪን ላይ ቅድም የሰጠናቸው ከመጀመሪያው ስክሪን ጀምሮ ስንሰጥ የነበረው ኦፕሽኖች እንዳለ ያመጣልኛል። ሶ ሪቪው ማድረግ እችላለሁ። በዚህ ላይ if any ኤረር ካለ ማስተካከል ፈልገው ከሆነ ደግሞ ፕሪቪየስ ስክሪን እየነካችሁ ኋላ እየሄዳችሁ ማየት ትችላላችሁ። ከዛ ውጪ ከስር ፖይንተሩ ላይ እንደምታዩት ቪው ስክሪፕት ምትላለች። እስካሁን የሰራሁትን ኮንፊገሬሽን በስክሪፕት መልክ በፋይል መልክ ጽፎ የሚያስቀምጥልኛል። ሶ እሷንም ሴቭ ማድረግ የምችልባቸው ሁኔታዎች ነው። እንደምታዩት እስካሁን የመረጥኳቸውን ነገሮች እዚህ ላይ አስቀምጣለሁ። በኋላ ላይ ለሌላም ሰርቨር ወይም ለመሰል ነገሮች ለዶክመንቴሽን ፐርፐስ ሊሆን ይችላል እቺኛውን ፋይል ያለችውን ኮንተንት ኮፒ አድርገን ማስቀመጥ እንችላለን። ወር ደግሞ ፓወርሼል እና መሰል ኮማንድ ላይን ኢንተርፌሶች ላይ ይሄን ጠርቼ ለማድረግባቸው ሁኔታዎች ይኖሩ ይችላሉ። በዚህ መሰረት ማለት ይችላልላችሁ። ከዛ ኔክስት በተን ካለ ወደሚቀጥለው ፓርት ለመሄድ ፕሪኩዊዚት ቼክ እያደረገ ነው የሚፈልጋቸው ነገሮች። ሰው ሰማው የዋርኒንግ ሜሴጆች ሊመጡ ይችላሉ። ዋርኒንጎቹ የሚታለፉ የዋርኒንግ ሜሴጆች ሊሆኑ ይችላሉ። ምናልፋቸው የዋርኒንግ ሜሴጆች ሊሆኑ ይችላሉ። ሶ እንደምታዩት በጣም ክሪቲካል ከሆነ ቀይ ያደርገዋል። አሁን ግን በኤክስክላሜሽን ማርክ ላይ ያመጣቸው ከለሮች እንደምታዩት ግሪን እና ሶ ብለው አለ። እንደገና ቢጫ ሶ ኢንፎርሜሽናል ሜሴጆች እና ዋርኒንግ ሬትድ ሜሴጆች ናቸው። ብዙም የሚይዘን ነገር ስለሌለ ኢንስቶል የምትለውን በተን ከስር ክሊክ እናደርጋለን። ሶ የመረጥናቸውን ኦፕሽኖች በሙሉ እየተከተለ ኮንፊገሬሽኑን በዚህ መሰረት እንደምታዩት መስራት ጀምሯል ማለት ነው። ልክ ስራውን ሰርቶ ሲጨርስ እቺኛው ሜሴጅ ትመጣላችኋለች። you are about to be signed out የምትል ሜሴጅ ትመጣለች። ሶ ሪስታርት ሊያደርግ ማድረግም ስለሚፈልግ ሜጀር ቼንጅ ስለሆነ ክሎዝ በምትሉ ሰዓት ላይ ማሽኑ ሪስታርት ያደርጋል። ማሽኑ ሪስታርት እንዳደረገ በተለምዶ ሰርቨር ማኔጀር ለምንጠራው ዳሽቦርድ ስክሪናችን በዚህ መልኩ ፖፕሌት ያደርጋል። እንደምታዩት በግራ በኩል አክቲቭ ዳይሬክተሪ ዶሜን ሰርቪስ በዚህ መልኩ መጣልኛለች ማለት ነው። ሶ ካስፈለገ ደግሞ ቱልስ ሜኑ ላይ ሄድና ከኤዲ ጋር የተያዙ ቅድም የመረጥናቸው አድሚኒስትሬቲቭ ሴንተር፣ ዶሜን ትረስት፣ ሳይት ኤንድ ሰርቪስ፣ ዩዘር ኤንድ ኮምፒውተር የምንላቸው 5 ተከታታይ ስክሪኖች ኢንክሉዲንግ ፓወርሼል ፎር ኤዲ በዚህ መልኩ የሚመጣ ይሆናል። እንደምትመለከቱት አንዱ ዊንዶው ለመክፈት የተሞከረው አክቲቭ ዳይሬክተሪ ዩዘርስ ኤንድ ኮምፒውተር ምትለዋን የከፈትኩት። ሶ ቅድም የተጠቀምኩበትን እንትን አካውንት ይኸው እዚህ ላይ ማየት ይችላልላችሁ። አድሚኒስትሬተር ምትለው አካውንት እዚህ ጋር ያለች እሷን የተጠቀምኩት ማለት ነው ፓስወርድ ሰጥቼ። ከዚህ ውጭ ያሉትን ዩዘሮች ግን ካምፓኒ ላይ የሚኖሩ ዩዘሮችን እንዴት እንፈጥራለን፣ የዩዘር ግሩፕ ይኖራል። ግሩፕ እንዴት እንፈጥራለን፣ ግሩፕ ደግሞ ምን አይነት ታይፕ ነው፣ ከዛ ውጭ ኦርጋናይዜሽናል ዩኒት አለ ለዲፓርትመንት እና ለብራንቾች የምንጠቀምበት እሱንም በመልኩ ክሬት ማድረግ እንችላለን። የኮምፒውተር አካውንት፣ ዩዘር አካውንት
የአካውንት ማኔጅመንት ለሁለቱም ፓርቶች እንዴት እንሰራለን ፓስዋርድ ፖሊሲ ምናምን የሚሉት ነገሮች በቀጣይ ቶፒኮች ከቨር የሚደረጉት ነው ሶ ይሄ ኛው የቪዲዮ አካል ፓርታችን ፎከስ ያደረገው የሰርቨራችን ላይ ተጫነው ሰርቨር 2016 ተጠቅሞ አክቲቭ ዳይሬክተሪ ዶሜን ሰርቪስ እንዴት እንጭናለን ከዛ በኋላ ይሄንን ማሽን ወደ አክቲቭ ወደ ዶሜን ኮንትሮለር እንዴት እናደርጋለን ምንድነው የሚሰሩት ኮንፊግሬሽን ስቴፕ ዶሜን ኮንትሮል ለማድረግ የሚለው ነው የሚያሳየው